data የኢንተርኔት ግንኙነት እና ሌሎችንም እንመለከታለን። ሲቪል 3D ላይ ከstart ወደ አዲስ drawing ለመግባት እዚህ ጋር የመስቀል ምልክቱን ተጭነን አዲስ drawing መክፈት እንችላለን። በተጨማሪ ወይም ደግሞ የተከፈተ drawing ካለ ክሊክ አድርገን ስንገባ እዚህ ጋር start ላይ የተቆለፉት ነገሮች በሙሉ drawing የሚለው ላይ ስንገባ ይከፈታሉ። እንደምንመለከተው አይከኖቹን በሙሉ ማየት እንችላለን። በዚህ ስልጣና የምንመለከተው quick access toolbarዎችን ሲሆን quick access toolbar የምንላቸው የሲቪል 3D ሶፍትዌር ላይ የመጨረሻው ጫፍ ላይ የሚገኙት ሲሆን quick access toolbarዎች ጥቅማቸው ቶሎ ቶሎ የምንጠቀማቸው አይከኖች ካሉ እነሱን እዚህ ሪበን ውስጥ ወይም ታብ ውስጥ እየገባን እየፈለግን ጊዜ ላለማባከን በፍጥነት ከቅርብ ቦታ አድርገን እንድንጠቀምባቸው ታስበው የተዘጋጁ ናቸው። ስለዚህ እነሱን መቀየር ከፈለግን እዚች ቀስት ላይ ካስተማይዝ ኩዊክ አክሰስ ቱልባርስ የምትላለች እሷ ላይ ገብተን እነዚህ ነገሮች ማጥፋት ከፈለግን እዚህ ጋር ለምሳሌ ኒው የሚለው እዚህ ጋር ማጥፋት ከፈለግን ኒው የሚለውን ክሊክ ባደርገው ይጠፋል። አሁን ክሊክ ስናደርግ ደግሞ ተመልሶ እዚህ ጋር ይመጣል ማለት ነው። ስለዚህ በዚህ መልኩ ሁሉንም ምንፈልጋቸውን አይከኖች ማጥፋት ማብራት እንችላለን። ከዚህ ጋር ከተዘረዘሩት ውጪ ተጨማሪ አይከኖችን እዚህ ላይ ማስቀመጥ ከፈለግን ሞር ኮማንድስ የሚለውን በመጫን አውቶካድ ሲቪል 3D ላይ የተቀመጡ ሁሉንም አይነት ኮማንዶች እዚህ ላይ ዝርዝራቸውን ማግኘት እንችላለን። እዚህ ጋር የዝርዝራቸው መደብ አለ። ደምናየው ስንቀያይረው የተለያየ አይነት አይኮኖችን ያመጣልናል። ስለዚህ ከነዚህ ውስጥ የምንፈልገው ለምሳሌ በቪው ሰር ፓን የሚለውን አይከን ለምሳሌ ከፈለግን ፓን ከረንት ዩኤስሲ የሚለውን ከፈለግን እሱን በሌፍት ክሊክ ተጭነን እናመጣና ኩዊክ አክሰስ ቱልባራችን ላይ ስንደርስ እንለቀዋለን። እንደምናየው እዚህ ላይ ገብቷል። ስለዚህ እሱን ካስገባን በኋላ ሌሎችም ተጨማሪ ካሉ የምንፈልጋቸው አይከኖች ካሉ የምንፈልጋቸውን አይከኖች አመጣን እዚህ ጋር እናስገባለን። ሌፍት ክሊክ ተጭነን አመጣን ለቀዋለን። እሱን ስንጨርስ ኦኬ ብለን እንጫንና እንወጣለን። እዚህ ጋር የተደረደሩትን አይከኖች ካልፈለግናቸው ወይንም እንዲጠፉ ከፈለግን አይከኖች ላይ ከርሰራችንን አስጠግተን ራይት ክሊክ አድርገን remove quick access toolbar የሚላለ እሱን سنጫነው ያስገባ ነው quick access toolbar ይጣፋል ማለት ነው። ስለዚህ በዚህ መሰረት የምንፈልገውን አይነት አይከኖች እዚህ ጋር እንደ ሾርትከት በquick access toolbar ማስቀመጥ እንችላለን። ሌላኛው ስራችንን በሜኑ ባር መስራት ከፈለግን እዚህ ጋር ከተደረደረው በተጨማሪ ሌላ አሬንጅመንት አለ በሜኑ ባር ሱን ሜኑ ባር ብለን እንጠራዋለን። በሜኑ ባር መስራት ከፈለግን ሾው ሜኑ ባር እንለዋለን። እንደምናየው እዚህ ጋር ፋይል ኤዲት ቪው ኢንሰርት የተለያዩ አይነት አሬንጅመንቶች አሉ። በእነሱ አሬንጅመንቶች መስራት ከፈለግን ሜኑ ባራችን ዲስፕሌይ እናረጋለን። በሱን ዲስፕሌይ አድርገን በሱን ሰራለን። ካልፈለግነው ሃይድ እንለዋለን። ሌላኛው ይሄ ኩዊክ አክሰስ ቱልባሩን ከሪብኑ በታች ዲስፕሌይ እንዲሆን ከፈለግን ሾው ቢሎው ዘ ሪብን እንለዋለን። ከሪብን በታች ዲስፕሌይ ይሆናል። ወደ ላይ እንዲወጣ ከፈለግን ሾው አበብ ዘ ሪብን እንለዋለን። በዚህ መንገድ ድሮይንጋችንን ኩዊክ አክሰስ ቱልባራችንን ማስተካከል እንችላለን። ሌላኛው እዚህ ጋር እንደምናየው አውቶካድ ላይም ሲቪል 3D ላይም የሶፍትዌሩን ቨርዥን ያስቀምጥልናል። ከሱ ቀጥሎ የድሮይንጋችን ስምና የድሮይንጋችን ታይፕ ያስቀምጥልናል። እዚህ ጋር የተለያዩ ድሮይንጎች ካሉ ድሮይንጎችን በምንቀያይርበት ጊዜ የድሮይንጋችን ስምና ታይፕ ይቀያየራል። ከሱ ቀጥሎ እዚህ ጋር የምናየው በሄልፕ ስር ያሉ ነገሮችን ሰርች ማድረግ ከፈለግን እዚህ ጋር ገብተን የምንፈልገውን ነገር ጽፈን እዚህ ጋር ሰርች ምልክትን ተጭነን ሰርች ማድረግ እንችላለን። የምንፈልገውን ነገር ሰርች ማድረግ እንችላለን። ሌላኛው እዚህ ጋር ቀጥሎ የምንመለከተው አውቶካድ ሲቪል 3D ላይ ሳይን ኢን አድርገን መግባት ከፈለግን ሳይን ኢን የምትለዋን በተን ተጭነን
ساين ان ادرجن جبتن يملفلكون نجر مسرات نشلالن ليلانيو زي لاي منناو با اوتو ديسك يسيفل 3 دي نا يا اوتو كارد سوفت ويرن بمياذجاجو كنزيم بتچماري ليلوش بركاتا سوفت ويروچن بمياذجاجو يا اوتو ديسك يميذجاجو سوفت ويروچن ماغنيت كفلكين ينسو ابلكيشن ستور لاي لمغبات اچن كليك ادرجن مغبات نشلالن ليلانيو زي غا منناو يا Autodesk community ዎችን ወይም ማህበረሰቦችን ማግኘት ከፈለገን እዚህ ጋር ገብተን ማግኘት እንችላለን። ሌላኛው እዚህ ጋር መጨረሻ ምን እንመለከተው የአ ሲቪል 3D help ነው። ሲቪል 3D ላይ በኋላ ስልጣናዎች ላይ የምናየው ይሆናል። የተለያዩ አይነት helpዎችን እየተጠቀምን ስራችንን እንዴት እንደምንሰራ እናያለን። ስለዚህ እዚህ ጋር ገብተን help ማግኘት እንችላለን ወይንም የhelp ዝርዝር ወይም የርዳታ ዝርዝር አለ እሱ ጋር ገብተን ማግኘት እንችላለን። ይሄ ሚኒማይዝ ነው ወይንም መቀነስ ነው። ይሄ አስፋት ነው። የኛው ቀደም ብለን እንዳየነው ካዳችንን ወይንም ሲል 3D አችንን ዘግተን የምንወጣበት መንገድ ነው።